ይላልህ የትም ያልተለበሰችዋል ብሮ አፈልጊው ቡቲክ ብትሄድ 500 ነው። አረ ቆይ ብሮ አትዞር በለልኝ እሺ ጓደኞቼ ወደ ኩል ፕራንክ። ሄሎ ጤና ይስጥልኝ። ከመብራት አይነበር ምን ደውሉት? ቁጣሩት የቢል ነው ካርድ የቢል ጥሩ። ስለዚህ ያስር ወር ውዝፍ ዳለቦት መጥቶ ይክፈሉ። አይ አይ አልተሳሳትኩም። እንደ ምርቶ ሰውዬ አጭበርባሪና ባለጌ እንደሆኑ ነው የሚያሳየው። እየሰደብከኝ ባሉ ነው። እኔ ጋ እዚህ ጋር ሪከርድ ይደረጋል። ፖሊስ ጣቢያ ነው የማመልክተው። ቀጥታ ከኔ ጋ ምንም እንደዚህ አይነት ነገር አይሰራም። እና ለምን ያጭበረብራሉ እርሱ? I give up my room, beat the semi. Fire my no better, we might say.